በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የአቡነ ሽኖዳ ሶስተኛው የግብጽና የአሌክሳንድሪያ ሊቀ ጳጳሳት መንፈሳዊ ስብከት ቁጥር 1 በረከታቸውና ጸሎታቸው በእኛ ላይ ለዘላለም ይኑር አሜን። الإرادة حاضرة عندي ولكن أن أفعل الحسنة لست أجد. دي حالة الإنسان اللي واقف لوحده غير مسنود بالله. إنسان بيشتغل بإرادته بمجهوده الخاص. بأني مالت بس جاي بقول نقدر ندين وراوك علونا فقعد علينا ملكامون جن ما درك يلني. ይሄ ብቻውን የቆመ ሰው ያመለክታል። በእግዚአብሔር አልተደገፈም። በራሱ ህግ የሚሰራ ሰው ነው። በራሱ ጉልበት ብቻውን ነገር ግን አልቻለውም። እግዚአብሔር ህይወቱ ውስጥ አልገባም። ህይወቱንም አልቀየረለትም። ህይወቱንም አላደሰለትም። በኑሮ ውስጥ እግዚአብሔር አልገባም። ብቻውን የቆመ ሰው ነው። ከፍላጎታችን ጋር سنፋለም ሁሉም እግዚአብሔርን ከጎናችን ማድረግ አለብን። ከአጥያታችን ጋር سنፋለም ብቻችን ከመፋለም እግዚአብሔርን ከጎናችን እናደርግና እርሱም ኃይል እንሰጣናል። ሁሉም ፍልሚያችን በጸሎትና እግዚአብሔርን በመለመን እንዲም በሉት። እግዚአብሔር ሆይ ከኛ ጋር አቁም፣ ከኛ ጋር አስራ። እግዚአብሔር ሆይ አልቻልኩም። እግዚአብሔር ሆይ ሞክሬያለሁ ግን አልሆነልኝም። እግዚአብሔር ሆይ ስነሳ ተመልሼ ወርቃለሁ። እግዚአብሔር ሆይ አግዘኝ። እግዚአብሔር ሆይ እርዳኝ። እግዚአብሔር ሆይ ማረኝ። እግዚአብሔር ሆይ በሉት አስገቡት። ብቻችሁን ስትቆሙ ብቻችሁን ስትሆኑ ሰይጣን እንደሚያሸንፋችሁ አትጠራጠሩ። መጽሐፍ ቅዱስ ያሸንፋችኋል። ኃጢአት በጉልበቱ በጭካኔው ያሸንፋችኋል። የሰይጣን አታላይነት ይህ ሁሉ ያሸንፈናል። እና ብቻችሁን አትፋለሙ። ኃይል አለን አትበሉ። መጽሐፍ ቅዱስ ስለ ኃጢአት ምን ይላል? ብዙ ተጎጆችን ጥላለች። የሞቱት ሁሉ ጠንካሮች ናቸው። ድንገት ኃይል እያላችሁ ስትወድቁ ብቻችሁን እንደተፋለማችሁ ወቁ። እግዚአብሔር ካጠጋባችሁ አልነበረም። እግዚአብሔርን እንድታገኙት ሞክሩ። እንደዚህ ማለት ሞክሩ። እግዚአብሔር ሆይ ና በውስጤ ያለውን ሰይጣን ተፋለሙ። ና ከኃጢአት አድነኝ። ና ከነፍሴ ፍላጎት አውጣኝ። እግዚአብሔር ሆይ ና ጥንካሬውን ስጠኝ። ተከላከልልኝ። ኃጢአትን እንድጠራው አድርገኝ። እኔ ልቤ ክፉ ነገር ይወዳል፣ ኃጢአትን ይወዳል። አዲስ ልብን ስጠኝ። እግዚአብሔር ሆይ ንጹህ ልብን አኑርብኝ። እና መንገድን የሚያውቅ መንፈስን አንጀቴ ውስጥ አኑርብኝ። ንጹህ ልብን ስጠኝ። አዲስ መንፈስን ስጠኝ። ከአንተ የሆነውን ስጠኝ። እኔ አልቻልኩም በሉት። በእግዚአብሔር በጭራሽ አትፈሩ። በእግዚአብሔር ፊት ደካማነትን እመን። እኔ ጥሩ እንደምሆን ቃል ብገባልህስ? ሲጀመር እኔ አልቻልኩም። ቃል እንድገባልህ አልችልም። እኔ ትክክለኛውን መንገድ እንድታስይዘኝ ቃል ግባልኝ። እኔ ጥሩ ሰው ሆናለሁ ብዬ ላንተ ብነግርህም ልክ ጠንካራ ነኝ እያልኩ ነው። እኔ ግን ምንም አይነት ጠንካራ የለኝም። ራሴን አላታለልም። ከነፍሴ ጋራ ያሳለፍኩት ጊዜ ደካማነቴን አሳይቶኛል። በመውደቅ ያሳለፍኩት ጊዜ ደካማነቴን አሳይቶኛል። ያሳለፍኩት ጊዜ አቅም እንደሌለኝ፣ እምነት እንደሌለኝ፣ ነፍሴ ኃጢአተኛ እንደሆነች አረጋግጫለሁ። እናም ውስጤ ምንም ጥሩ ነገር የለውም። ልክ ቅዱስ ጳውሎስ ወደ ሮሚ ሰዎች ላይ እንዳለው ስለዚህ እግዚአብሔርን አናግሩት፣ ና በሉት፣ ና እዚህ ልቤ ውስጥ ኑር፣ ቆሻሻውን ልቤን አጽዳው ብላችሁ ጥሩት። ና ልቤ ውስጥ ኑር፣ ሐሳቤን ቀድሰው። ና ምላሴ ውስጥ ኑር፣ አፌ ውስጥ ኑር፣ አነጋገሬን ከአፌ የሚወጡትን ቃላት ቀድሳቸው። ወደ ሌላ ሰው ቀይረኝ፣ ወደ ጥሩ አካል ቀይረኝ፣ እኔ አልቻልኩም በሉት። እግዚአብሔር ሆይ እኔ ምሽቱን በሙሉ ለፋው ደከምኩ፣ ምንም አሳ አላጠመርኩም በሉት። እግዚአብሔር ሆይ ይኸው እንዳየኸው ፈርዖን 400 ዓመት ገዛኝ። ከእጁ ግዛት የምታወጣኝ አንተ ብቻ ነህና ብቻዬን ምን ማድረግ አልችልም። እግዚአብሔር ሆይ ኃጢአታችንን ይቅር በለን። እግዚአብሔር ሆይ ልቦናችንን ንጹሕ አድርግልን። እግዚአብሔር ሆይ ቀድሰን ወደ አንተ መልሰን። ያ ረብ ኸልስኒ፣ ያ ረብ ጠሂርኒ፣ ያ ረብ ቀድስኒ፣ ሩድኒ ኢሊክ። ወስብሐት ለእግዚአብሔር።